بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين ما بعد فيا أخوتي وأحبتي في الله السلام عليكم ورحمة الله وبركاته إن شاء الله زاروا درسات سورة الفرقان يمجر الرشاون كفل آية سلسة سوست اسكسورة ومجال رشاد يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما وعباد الرحمن يا الرحمن باروح الى الله سبحانه وتعالى الرحمن كالله سبحانه وتعالى سمو توست اندو كالله سبحانه وتعالى سمو توست اندو يا الله باروح هلوم فترة يا الله بارانه يا منوم يا لا منوم نجرجن الزي الله سبحانه وتعالى يتكاسات شو ان نزام نو يتاززو تو ምክንያቱም ባህሪያታቸውን ነው የገለጸልን አምኖ አላህን አምነው የአላህን ትእዛዝ የተከተሉቱ ከባህሪያቸው ውስጥ የተወሰኑቱን ነው የሚገልጽልን እኛም ያንን የአላህን ባህርያ ወይም የአላህ ባሪያዎች ባህሪ እንድንላበስ ያንን ባህሪ ስለወደደላቸው ያንን ባህሪ እንዲላበሱም ስለሚፈልግ يانن يعني قلز وعباد الرحمن يا الرحمن باروج الذين يمشون على الأرض هونا بمدر لاي رقابو لو يمين كساكسو يميهدون اتشو مالت ارمجات شو يقرر يأيون يسمولين يبلاينت آينتي يتسمى اتشو من آينت سميتي يتسمى اتشو نميهدوت هونا ብየወኢ ካጠበሁም ልጃሉን ቃሉ ሰላማ በሰዎች ጋር በሚያደርጉት ጉንኙነት ውስጥም ደግሞ ከሌላ አልጃሂሉን አላዋቂዎች የሚባሉት ከነሱም ደግሞ ትንኮሳ ሲመጣባቸው እነሱ የሚመልሱት አጽፋቸው ክፉን በክፉ የሚመልሱ አይደሉም ቃሉ ሰላም ሰላምን መልሰው የሚሄዱ ናቸው ሰላም ብሎ የሚሄዱ ነው እንጂ ያንን ክፉ ቆይ በእጥፍ ባላሳይህ ድርብ አርጌ ባልመልስልህ ከአላዋቂው ጋር ወርደው አላዋቂ የሚሆኑ አይደሉም አዋቂነታቸውን የሚያሳዩት እነሱ በማወቅ ነው ማወቃቸውን በመተግበር ነው ስለዚህ ከእነዚህ ዝቅ ካሉ አላዋቂ ብሎ አላ የሰየማቸው ጋር ወርደህ ዝቅ ብለህ ከነሱ ጋር እንደነሱ እኩል ሆኖ መሄድ አንተም ደረጃህን ዝቅ አደረክ ነው ስለዚህ እንደ ሙስሊም እና አንድ አላዋቂ አንተን የማይመጥን መጥፎ ነገር ያለህ እንደሆነ ክፉ የተናገረህ እንደሆነ ለዛ መልስ ከመስጠት ሰላም ብሎ ማለፉ ጥሩ ነው ያንን ነው የአላህ ባህሪያዎች ያላቸው ባህሪ الله سبحانه وتعالى بقرآن يا عباد الرحمن بلو كباهر عجوزت يقل لسألن والذين يبيتون لربهم سجدا وقياما بكأن لاي بميهد وبات جزي بمين كساك أسبب جزي عرما مدى عجوزن كقل لسألن بوهلا كليلا بميمة عبا عجوزن كسا ملسا عجوزن كقل لسألن بوهلا يماتا ويتعجو دمو من اندمي مسل دمو ይገልጽልናል ወለዚነ የቢቱና ሊረብህም ሱጀደን ወቅያማ ማምሻቸውን ደሞ ለሊታቸውን ደግሞ ለጌታቸው ለአላህ ስብሓንሁ ወተዓላ ሱጁድ በመውረድ እንደዚሁም ደሞ በመቆም የሚያሳልፉ ናቸው የቢቱነ ሊረብህም ሱጀደን ወቅያማ ሲባል ለሊቱን ሙሉ ቆመው የሚሰግዱ ሱጁድ የሚወርዱ ማለት አይደለም ምክንያቱም አእሻ ረዲላሁ ተዓላ አንሃ የነቢዩ ለ ሰላት ወሰላም ባልተ ቤት ነቢዩ ለ ሰላት ወሰላም ከረመዳን ውጪ ማንንም ወር ሙሉ ለሙሉ ከመጀመር እስከ መጨረሻ አልጾሙም አለች ረዲላሁ ታላ አንሃ ሌሊትንም ደግሞ ከመጀመሪያው እስከ ፈጅር ድረስ ቆመው ሰግደው ያሳለፉበትም ጊዜ يلم نالوت نبي عليه والسلام عائشة رضي الله تعالى عنها يللت تكبرات شون عائشة رضي الله تعالى عنها سلزي لليت لاي يا وقت هاللات مالت نبي عليه الصلاة والسلام كلليتو يا مجمرة وكفل لاي لك أبو أبوها لا كومو سقدول بلليتو أكل لليتم لاي كومو سقدول بلليتو مجأ الرشام لاي سقدول عائشة رضي الله تعالى عنها اندقل لسولن ነገር ግን በስተ መጨረሻ ነቢዩ ለ ሰላት ሰላም አዘውትሮ የቆዩበት የዒባዳ አይነት ግን በመጀመሪያውም በመካከለኛውም ሳይሆን በስተ መጨረሻው የሌሊት ክፍል ላይ ቆመው ነበር ሲሰግዱ የነበረው ወለዚነ የቢቱነ ሊረቢህም ሱጀደን ወቅያማ ከነቢዩ ለ ሰላት ሰላም ሱና ነው የምንማረው እንዴት ነው ይሄ ሌሊት ቆሞ መስገድ ብሎ ማለት የሚባለውን ተግባራቸውን ነው የምንመለከተው ስለዚህ ሌሊት ተነስቼ መስገድ አልችልም ካለ ሰውየው የሌሊት ሰላቱን ከመተኛቱ በፊት ሰግዶ መተኛት ይችላል ወይም ደግሞ እኩ ለሊት ላይ አድርጎ መተኛት ይችላል ወይም ደግሞ የነቢዩ ለ ሰላ ሰላም መጨረሻ ላይ ሲያደርጉት የነበረውን ከሌሊቱ ሁለት ሶስተኛው ካለፈ በኋላ የሚሰገድ ሰላት መስገድ ነው እነዚህ ለሊቱን ቆሞ እንደሰገዱ ይቆጠርላቸዋል ማለት ነው ይሄ ነው የሌሊት ተግባራቸው ወለዚን የቁሉነ ረበና እስሪፍ ዓና ዓዛበ ጀሃነም ኢነ ዓዛበሃ ካነ ቀራማ ደግሞም የሚፈሩ ናቸው ከሚፈሯቸው ነገሮች ውስጥ አንዱ ደግሞ ጀሃነም ነው ጀሃነም የምትባለው እሳት ነች አራ ላይ ሁለት ቦታ ነው ያለው አንደኛው ቦታ ጀነት የሚባል ሲሆን ሁለተኛው ቦታ ደግሞ ጃሃንም ነው ጃሃንም አላህን ስብንሁ ወተላ ትእዛዝ ያመፁ ከአላ ስብን ተላ ትእዛዝ የወጡ ሰዎች የሚቀጡበት ቦታ ሲሆን ጀነት ደግሞ የአላህን ስብንሁ ወተላ ትእዛዝ ያከበሩ ያመኑ ሰዎች የሚገቡባት ቦታ ነች እቺን ጃሃንም የእሳትን ቅጣትን ይፈራሉ ስለሆነም ዱዓ ያደርጋሉ يما تسانالو جيتات شون الله سبحانه وتعالى نزيه يا الله سبحانه وتعالى باروش تابلو يا الرحمن باروش يتابلو تو للاو باهريات والذين يقولون يملون ربنا جيتات هو عنا عذاب جهنم يا إسات يا جهنم زور رجلنا إن عذابها كان غرامة برقت يا جهنم يجهنم يا جهنم كتات ዘውታሪ ቋሚ ነውና ስለዚህ ከጀሃንም ቅጣት አላ ስብሓን ወተላ እንዲጠብቃቸው ረበና እያሉ ይማጸናሉ ማለት ነው ጌታችንን አላ ስብሓን ወተላ ስለምን በአብዛኛው ረበና የሚለውን ቃል ነው አላ ስብሓን ወተላ እንድንጠቀም የሚያስተምረን ኢነሃ ሰአት ሙስተቀረን ወሙቃማ ታዳ ደግሞ ይላሉ እነሃ በእርግጥ ያቺ ጀሃነም ሰአት የከፋች ሆነች ሙስተቀረን መርጊያ ወሙቃማ እንደዚሁም መዘውተሪያ የከፋች ቦታ ነች ለመርጋትም ለመኖሪያም ስለዚህ ጌታችን ሆይ ያችን አዛብ ቅጣቷን ከኛ ዞር አርግልን ወለዚነ ኢዛ አንፈቁ ለም ወለም የቁትሩ ወካነ በይነ ዛሊከ ደሞም ሌላኛው ባህርያቸው እነዚህ የአራህማን ባህሮች የተባሉቱ በሚሰጡበት ጊዜ በሚለግሱበት ጊዜ ልገሳቸው ዋጅብ የሆነ ግዴታ የሆነን መስጠት ወይም ደግሞ ሱና ተወዳጅ የሆነንም መስጠት በሚሰጡበት ጊዜ ወለዚነ ኢዛ አንፈቁ ለም ዩስሪፉ የማያባክኑ ናቸው ግዴታ ወጪ አለ ቤተሰብ ያለው ሰው ለልጆቹ ለባለቤቱ በስሩ ላሉ ሰዎች ምግብ የማቅረብ ልብሳቸውን የማሟላት የቤት የማቅረብ እና ሌሎች ለህይወታቸው አስፈላጊ የሆነውን ነገር የማውጣት እዚህ ለመግባቸው አስር ብር የሚያስፈልጋቸው ከሆነ ሰላሳ ብር አያወጣም ማለት ነው አርባ ብር ያወጣም ማለት ነው ከዛ በላይ እስራፍ ነው እስራፍ ነው አስር ብር የሚያስፈልጋቸው ከሆነ አስር ብር ነው የሚሰጠው ሰላሳ የሚያስፈልግ ከሆነ ሰላሳ ነው የሚሰጠው በሚያስፈልገው ልክ ነው እንጂ ከሚያስፈልገው በላይ እስራፍ ነው እንደዚሁም ሰደቃም በሚሰጡበት ጊዜ እስራፍ አባክኖ አይደለም ይሰጡት ለም ዩስሪፉ ወለም የቅቱሩ እንደዚሁም ደግሞ ያገኙትን ያስገቡትን ገቢ ሙጭጭ ብሎ የሚይዙ ከሚያስፈልገው በታች የሚሰጡም አይደለም ሙጭጭ የሚያስፈልገው ለአንድ ቤት አስር ብር ከሆነ አንድ ብር ሁለት ብር ሰጥቶ ከዛ በላይ የለኝም የሚሉ አይደሉም እነዚህ የሚይዙ ናቸው ስለዚህ አላህ ስብንሁ ወተላ እነዚህን የአላህን ባሮች አራህማን ባሮች ብሎ የገለጻቸው በሚሰጡበት ጊዜ አባካኝ ያልሆኑና لندزهم دموك أن نعيال وكان بين ذلك قواما بابا كان ينتنا بك أن من قد يمي كتلنا والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما دموم النزي يا الرحمن باروش يتبالوتو ሌላው ባህሪያቸው ከአላህ ጋር ሌላን ማንንም አማልክት የማይገዙ የማይማጸኑ ናቸው አንድን አላህ ስብሓንሁ ወተላ ብቻ ነው የሚገዙቱ የሚለምኑቱ ተውሒድን እውን ያደርጋሉ ማለት ነው ተውሒድ በእስልምናችን ውስጥ የመጀመራው ቅድመ ሁኔታ ነው ኢባዳችንን ሰላታችን ማንኛውም ዕባዳን አላ ስብሓን ወተላ ሊቀበለን ቅድመ ሁኔታ ተውሒድን ማሟላት ነው ስለዚህ እነዚህ የአረሕማን ባሮች ከአላህ ሌላ ሌላን ማንንም አማለክት አይማፀኑም አይገዙ ሽርክን ያደረገ ሰው ዘውታሪ ይሆናል በጃሃንም ውስጥ ሽርክን አድርጎ ሳያደርግ ወደ አራ ودا جيتاو الله سبحانه وتعالى سايم يموت عنده هنا سوية ويمشي سيثيو زل عالم كجهنم زل عالم كجهنم ما الله يم ما يمرو بنور كالله جار ليلان مدرات ليلان مجزاتنا يهنن لا أي تفهم على الله سبحانه وتعالى ولا يقتلون النفس التي حرم الله إلا بالحق إن دزهم دمو الله إرمي على النفس በሐቅ ቢሆን እንጂ አይገሉም የሚገሉም አይደሉም ነፍስ የተባለችው አላህ ሱብንሁ ወተላ ያከበራት ነች ያላቃት ነች እቺ ነፍስ ማንም ሰው ባለስልጣንም ሆነ ሀብታምም ሆነ ማንም መግደል አይችልም አላህ በፈቀደው መሰረት ካልሆነ በስተቀር እቺ ነፍስ በዚህ መሰረት ትገደላለች ብሎ ያስቀመጠው አላ በዛ አላህ ባስቀመጠው መሰረት ብቻ ነው አንዲት ነፍስ መግደል የሚችለው ማንም ስልጣን ስላለው ምን ስላለው አንዲትን ነፍስ መግደል አይችልም እነዚህ የአራማን ባሮች እንደዚሁ ይሄችን የአላህን ቃል የሚያከብሩና የሰውን ነፍስ የማይገሉ ናቸው ይህም የነፍስን ትልቅነት ያመላክትልናል ወላ የዝኑን አለ ደግሞ አላ ስብንሁ ወተላ ዚና ደሞ ብሎ ማለት ዝሙት ማድረግ ነው ከጋብቻ ውጪ የሚደረግ ግንኙነት ዝሙት ይህንንም አይፈጽሙም እነዛ የአራህማን ባሮች ዒባዱ ራሕማን የተባሉት ስለዚህ ሽርክ ውስጥ አይሳተፉም ነፍስ መግደል ውስጥ አይሳተፉም በሐቅ ቢሆን እንጂ እንደዚሁም ዝሙትን አይፈጽሙም ወመን የፍዓል ሊክ እነዚህን ከላይ የተጠቀሱ ወንጀሎች ያደረገ የሚፈጽም የልቃ አታማ ቅጣት ያገኘዋል አላ ስብን ተላ ቅጣት ያገኘዋል ይሄ የአላ ስብን ተላ ቃል ነው ኢላ መን ነገር ግን ይነዛ ተውባ ያደረጉ ሲቀሩ ንስሐ የገቡ ሲቀሩ ወአመን وعمل صالحا إن زات هو بعد رجوع عمنو لا تفو تفات ما كاكاشا تورون سرا يسكتلو تورون سرا يسرو إن الزه فأولئك يبدل الله سيئاتهم حسنات برقت إن الزه سوتش الله يسروا تن مدفوسرا يكير الله تعالى على سبحانه وتعالى يبدل الله له يبدل الله سيئاتهم حسنات وكان الله غفورا رحيما برقت الله سبحانه وتعالى مهارنا أزاني يهونا جيتان النزي الله سبحانه وتعالى توبا يادر رغو تنسووك وانجلات جون ودترو يكير الله تعالى بلو مالت لاي علماء له لولتنب አንደኞቹ ምንድን ያሉት ዩበድሉ ላሁ ሰይአትህም ሐሰናት ብሎ ማለት ክፏቸውን ወደ ጥሩ ይቀይርላቸዋል ብሎ ማለት ተውባ ሲያደርጉ ያደርጉበት የነበረውን ጥፋት ትተው ከዛ በኋላ ጥሩ ነገር ስለሚሰሩ ቀጣይ ስራቸውን ከመጥፎ ወደ ጥሩ ቀይሮላቸዋል ማለት ነው ብሎ የተረጎሙ አሉ ምክንያቱም ተውባ ሲያደርግ አንድ ሰው ከጥፋቱ ታርሞ የተሻለ ስራ ነው አላህ ያዘዘው ስራ ነው የሚሰራው ስለዚህ በመተውበታቸው ስራቸው ተቀየረ ማለት ነው ትላንት መጥፎ ይሰሩ ነበረ ዛሬ ምን ሆነ ጥሩ ነው የሚሰሩት ስለዚህ ክፋታቸውን ጥሩ አድርጎ ይቀይርላቸዋል ብሎ ማለት ይሄ ነው አይ እንደዛ አይደለም ይሄ የተጠበቀ እውነት ነው ፋክት ነው አንድ ሰው ሲቶብት ከጥፋቱ ሲመለስ ጥሩ መስራት ግዴታ ነው ያ ነው የተውባው መገለጫው አንዱ አለበለዚያ ተውባ አይባልም የድመት ተውባ ነው የሚባለው እዚህ ትቻለሁ ብለ ተመልሰህ መሰራው ከሆነ ያ ትርጉም አይደለም ትርጉም የለም ውሃ ቅዳ ውሃ መልስ ነው ስለዚህ ይሄም ማለት ምን ማለት ነው ልክ የሰረውትን መጥፎ ስራ በመጥፎነት የተመዘገበባቸውን አላ ጥሩ አድርጎ ይመዘግብላቸዋል ለአላ የሚሳነው ነገር የለም ቸር የሆነ ጌታ ነው ለዚህም አንድ ሐዲስ ይጠቅሳሉ ቂያማ አንድን ሰው አላህ Subhanahu Wa Ta'ala ያመጣውና መላይኮችን ትናንሽ ወንጀሎቹን ጥቀሱለት። ይሄ ሰው ትልልቅ ወንጀሎችንም የሰራ ነው ትንንሽ ወንጀሎችንም የሰራ ነው። ነገር ግን ለመላኢኮቹ እንዲህ እንዲህ አልሰራህም ብላችሁ? መጥፎ መጥፎ ስራውን ጥቀሱለት ይጠቅሱለታል እንዲህ ያልሰራህም ትናንሽ ወንጀሎችን ነው አዎ ሰርቻለሁ ይሄንን አልሰራህም አዎ ሰርቻለሁ ይሄንን አልሰራህም አዎ በጣም በቁጥር ብዙ ናቸው ትካክን ወንጀሎች የሚባሉት በየቀኑ የምንሰራቸው ቁጥራቸውን አናውቀውም በቀን የሰራ ነው በቀን ምክንያቱም አይናችን ጆሮችን ምላሳችን አካላችን ልባችን እነዚህ ጥቃቅን ነገር ውስጥ በጣም ይሳተፋል ለዚህ በጣም እጅግ ብዙ ናቸው ያንን ሁላ አቤት አቤት አዎ ሰሪቻለሁ አዎ ሰሪቻለሁ ይልና ይደነግጣል ይሄ ሁላ ተቆጥሮብኝ እንዴት ነው ታዳ ይቀየርለታል ቀይሩለት ወደ ጥሩ ቀይሩለት ይላቸዋል አላ ስብን ወተላ ታዳ ወደ ጥሩ ይቀይሩለታል ያንን ዘረዘሩለትን ክፉ ነገር እሱም ያመናቸውን ክፉ ነገሮች ወደ ጥሩ ነገር እንግዲያ ውስጥ ተቀይሮልሃል ብሎ ይባላል ያኔ ይሄንን የተመለከተ ይሄ ባሪያ ያውቃል ትላልቅ ወንጀሎችንም ደግሞ የሰራ መሆኑን እሱ እንዳሁም ይህንን አላሰበም ተሳሰበኛል ብሎ ያሰቡ ትላልቆቹን ነው እና ምን ይላል ጌታዬ ሆይ እንዳው እዚህ ስራዬ ላይ እዚህ መጽሐፌ ላይ የሰራኋቸው ሌሎች ወንጀሎች አሉ ግን አላየኋቸውም ሌሎች ወንጀሎች አሉ አላየኋቸውም ይላል ነቢዩ አለህ ሰላት ወሰላም ሳቁ ፈገጋሉ አሉ በደት በደት ነዋጂዙ ይሄ የኋላው ጥርሳቸው እስኪታይ ድረስ ፈገጋሉ ነቢዩ አለህ ወሰላም ይሄ ሰው እንዳውት ወንጀሎች ነበሩኝ እዚህ የማላያቸው ብሎ ሲል እነዚህ ጥቃቅን ወንጀሎቹን ወደ ጥሩ ሲቀይሩለት ሌሎች ወንጀሎችም አሉኝ ወደ ጥሩ ይቀየሩልኝ ብሎ ለመጠየቅ ነው ለመጠየቅ ነው እና ያ አሳቃቸው ነቢዩን አለ ሰላቱ ወሰላም እና ያ ስራ ወንጀል የሰራኸው ወደ ጥሩ መቀየር የሚችል ጌታ ነው ምክንያቱም አላህ ከሪም ነው ቸር የሆነ ጌታ ነው እና توبة نصوه كونج تورو كونج الله سبحانه وتعالى كفون من نقره عند تورو يمزق ومن تاب وعمل صالحا فإنه يتوب إلى الله ما تابا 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 توبة يادرق نسها يادرق سو بتورو سرا ياسكت لسو فإنه برقت توبة يادرقال يتوب إلى الله ودى الله سبحانه وتعالى ما تابا تورو ونتين يونن من ملسن ለዚህ ተውባ ውስጥ ሸርጥ ቅድመ ሁኔታ ውስጥ አንዱ እክላስ ነው ማለት ፍጹማዊ የሆነ ሊላህ ብለን የምናደርገው ነገር መሆን አለበት ነገሮችን ፈርተን ሌላን ፈርተን የምናደርገው ሳይሆን አላህን ፈርተን የምናደርገው ነገር መሆን አለበት በሁሉም ዕባዳ ውስጥ እክላስ ቅድመ ሁኔታ ነውና والذين لا يشهدون الزور وإذا مروا باللغو مروا كراما هم ليلة وبهريات جو نزي يا الله سبحانه وتعالى بارج والذين لا يشهدون الزور حسة يما مسكروا بحسة لا يما يقنوا ناتشو حسة እውነት ያልሆነ ነገር ባጢል በአጠቃላይ ከንግግርም ከተግባርም ዙር ይባላል ከንግግርም ሐሰት የሆነ ከተግባርም ሐሰት ባጢል እውነት ያልሆነ ተግባር ላይ አይሰማሩም በቃልም አይነጋገሩ ሌላው ሸሃደተ ዙር የሚባል አለ በውሸት መመስከር ያላየኸውን አይቻለው ያልሰማኸውን سامي تشالو بلو ما مسكر مالتنا هي تلك وانجلنا هي تلك وانجلنا على وقول الزهري وشهادة الزور قالوا النبي عليه الصلاة والسلام تلالك وانجلو تشن بلو قالوا بوالا او نقرون بلو صحابو نقراتشو وين ملسسة الشرك بالله وقتل النفس التي حرم الله إلا بالحق ብለው ከዘረዘሩ በኋላ ሽርክ ነፍስን መግደል ብሎ ካሉ በኋላ ዘርዝረው እንዲህ ተደግፈው ነበርና ነቢዩ ለ ላ ሰላም ቁጭ አሉ አላ ወቀውለ ዙሪ ወሻሃደተ ዙር አላ ወቀውለ ዙሪ ዙር እያሉ ሲደጋግሙ ሐታ ቁልና ለይተሁ ሰከት እንዳዊችን ቃል ከመደጋገማቸው የተነሳ ምናለ ዝም ባሉ ብለን ተመኘና ሉ ሰቦቹ ሪዋኑ ላ ተ ማለት በውሸት መመስከር ትልቅ ወንጀል መሆኑን አስተምረውናል አስጠንቀቀውናል ነቢዩ ለ ላላ ስለዚህ በቃለም ውሸትን አይመሰክሩም ያላዩትን አይቻለሁ ያልሰሙትን ሰምቻለሁ ብሎ አይሉ በዚህ ዘመን ይሄ ነገር በጣም ተስፋፍቷል። በጣም በሰዎች በዚህ ጉዳይ ላይ ተፈትኗል ትላልቅ ወንጀሎች ከሚባሉት ነው ፍርድ ቤት ሄደው በአላህ ስም እመሰክራለሁ እውነትን እናገራለሁ ብለው ይሉና ያልሰሙትን ያላዩትን ይመሰክራሉ ይሄ ትልቅ ወንጀል ነው ያሰው አባትህ ቢሆን ያሰው እናትህ ብትሆን ወገንህ ቢሆን ምንም ቢሆን ከአላህ አይበልጥም ከሐቅ አይበልጥም ለዚህ ሻሃደተ زي بوتا لا اي يا الله باروج الرحمن يا الرحمن باروج يتبالوتو بوشتا ماي مسكرو يا لا اي نايلو يا لسموتن نايلو باطل ونتي هنا حسات على هنا بوتا لا اي ده زاينة جرم بوتا لا اي ان دمو باطل بوهنا تقبارم لا اي وإذا مروا باللغو فيزن ناك قال دي ሲሄዱ አለ በዛ እንኳን ሲያልፉ መሩ ኪራማ እስቲ ዞር ብለን ትንሽ እንዳው ፈካ ብለን እንለፍ የሚሉ አይደሉም ራሳቸውን አክብሮ የሚያልፉ ናቸው ራሳቸውን አክብረው የሚያልፉ ናቸው እንጂ እዛ አካባቢ ሆነው ዝቅ ብለው ያንን ፌዝና ቀልድ ያለበት ቦታ ላይ የሚቆዩ አይደሉም በአጋጣሚው እንኳን እግራቸው እዛ አካባቢ ከደረሰች أراساتون أكبرو يمي ألفون أجو يهي يا عباد الرحمن مقالجة يا الرحمن باروش مقالجة أو والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا النزاد مو يا الله سبحانه وتعالى أنكس أجو بزاس الله سبحانه وتعالى اندهاله ነቢዩ ለህ ሰላቱ ወሰላም እንዲህ አሉ ብለው ሲባሉ ለም የክሩ ሱመን ወዑምያና አልሰማንም አላየንም ብለው የሚያልፉ አይደሉም። ጆሮ የሚሰጡ አይናቸውን ከፍተው የሚመለከቱ ናቸው ጆሮ የሚሰጡ አይናቸውን ከፍቶ የሚያዩ ናቸው እነዚህ ናቸው የአላ ስብሓንሁ ወተላ ባሮች ባህሪ መገለጫቸው ዛሬ ላይ በፌስቡክ በለው በዩቱብ በለው ሰዎች ቁርአን የሚነበብበት ቦታ ላይ ቶሎ ነው የሚያልፈው ተዝኪር የሚሰጥበት ቦታ ቶሎ ነው የሚያልፈው ነገር ግን ሌላ ቀልድ እና ፌዝ ያለበት ቦታ ላይ አይኑን ከፍቶ ጆሮ ሰጥቶ ያዳምጣል ዳዕዋ የሚያደርግበት ዳዕዋ የሚደረግበት ፔጅ ላይ ገብቶ አንድ ደቂቃ ትግስት የለውም። ይሄ የአራህማን ሰዎች ባሮች ባህሪ አይደለም ጆሮ አይሰጡም አይናቸውን አይከፍቱም መቼ ነው ይህንን ያለን አላ ስብን ተላ አንድ ሺ አራት መቶ ዓመት በፊት የወረደ ቁርአን ላይ ነው አይናችን የት ነው የሚያየው ጆሮችን ወዴት ነው የሚሳበው እዚህ ቦታ ላይ ዳዕዋ ይሰጣል ተፍሲር ቁርአን ይሰጣል ፈሪስቲ ህጅራ በአርብ አርብ ቀን ብሎ ይነገራል እዛ ቦታ ላይ ግን ደሞ ምን አለ ሰርግ አለ ቢባል በእርግጠኝነት ሰርጉ ጋር ነው ሄደው ሰርግ የአላህ ቃል ተፍሲር እዚህ ቦታ ይሰጣል እየተባለ እዛ ጋር ነው ያለው ሰርግ ነው ያለው እዛ ጋር ምንድነው ያለው የሆነ ስብስብ አለ ዛሬ ላይ ሰዎች እንደዚህ ነው የሆኑት ይሄ አራህማን ባህሮች መገለጫ አይደለም የሚያነፈንፉ የአላህ ቃል የሚነገርበት የነቢዩ ለ ሰላት ሰላም ሱና የሚነገርበት ቦታ ላይ አነፍንፎ የሚሄዱ ናቸው አላህ መላይኮችን አበጅቷል መላይካ ስራቸው ምንድን ነው ዚክር ሐለቀተ ዚክር አላህ የሚታወስበት ቦታ ላይ ፈልጎ የሚያነፍንፎ የሚሄዱ ናቸው እንደዚህ አይነት የቁርአን ተፍሲር በሚሰጥበት በጊዜ መላይኮች ይመጣሉ ይሄንን ዚክር ብቻ ለማዳመጥ ስራቸው ይሄ ነው በሌላ ነገር አላህን አይገዙም ይሄ ነው ስራቸው ያካብባሉ እነዛን ሰዎች መላይካን ለዚህ ተግባር ፈጥሩ አለ አላህ Subhanahu እኛን ደግሞ በዋነኝነት ቁርአን የመጣው ለመላኢካ አይደለም ቁርአን የመጣው ለኔ ለአንተ ለአንቺ ነው ለሁላችንም ቁርአን የመጣው ለእኛ ሆኖ እኛ ግን ጆሮ ዳባ ልበስ ስንል ይሄ የአራማን ባህሮች ባህሪ አይደለም ስለዚህ ይህንን ባህሪ ልንላበስ ይገባል ቁርአን ያለበት ቦታ ዕልም ያለበት ቦታ የሸሪ እውቀት ባለበት ቦታ ላይ አነፍንፈን ነው መሄድ ያለብን بإجاتشن نمكان بالبت ونيتا زلن نوم من نالفو لذي إيماناتشن يتبوتا اندال يعمل أكتال يتبوتا اندال يم يعمل أكتنو. الله سبحانه وتعالى يتأبقا والذين يقولون ربنا هبلنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما دموم دعايا درقالو كدعاة جوست አንደኛው ደግሞ ምንድነው ነው ረበና አሁንም ረበና የምትለዋን ቃል ነው የተጠቀሙ አላ ስብን ተላ ዱ ስናደረግ ረበና የምትለዋን ቃል ሲመርጥ አላ ሲያስቀምጥ በዘፈቀደ አይደለም አንድን ቃል የሚያስቀምጡ አላ ስብን ተላ በምክንያት ቢሆን እንጂ ምክንያቱም ከአላ ስብን ስሞች ውስጥ አንዱ አልሐኪም ጥበበኛ የሆነ ጌታ ነው እና ረበና ብሎ ይለምናሉ ሀብለና ስጠን ሚን አዝዋጅና ከምስቶችም ከሚስቶቻችንም ወዙርያቲና ከልጆቻችንም ቁረተ አዩን የአይን ማረፊያ ስታያት የምታስደስትህ ማለት ነው ሚስት ስታያቸው የሚያስደስቱ ልጆች ስጠን ብለው ይማጸናሉ ጌታቸውን አላን ስብንሁ ወተላ ስለዚህ አችን ሚስትህን ስታያት እንድትደሰትባት እነዚህን ልጆች ደግሞ ስታያቸው እንድትደስበትባቸው የሚያደርገው አላህ ነው አንተ አይደለህም አንዳንድ ሰው የሚስትን ይሁንታ ለማግኘት የልጆችን ይሁንታ ለማግኘት አላህ ያልፈቀደውን ነገር ያደርጋል ሚስቱ ይሄንን ካላደረግ ትለዋለች ረ ሐራም ነው አላህ አይፈቅድም ይህን ነገር በቃ የኔ እናንተ ጉዳይ አብቅተዋል ተለዋለች እሷን ለማስደሰት አላህን ያስከፋል የአላህን ህግ ይሻገራል ልጁ ሴቷም ትሁን ወንድ ይሄንን ካላደረገ ህልችክልን ይሉታል አላህ አይፈቅድም ይሄ ነገር ዲናችን አይፈቅድም ይሄን ነገር ሲሏቸው ይላሉ አይ ከሚከፉ እነሱ ላድርግላቸው በዚህ የነሱን ይሁኝታ ይፈልጋል ይሄ ለነሱ ባሪያ ነው የሚሆነው የአራህማን ባሪያ አይደለም ይሄ የሚስቱ ባሪያ የልጆቹ ባሪያ ነው የሚሆነው ነገ ደግሞ ሁሉንም የሰው ልጅ ፍላጎት ማርካት አትችልም በዚህ ፈለግ የገባ ሰው ሁሉንም ማሟላት ስለማይችል አንድ ቀን ይደክመውና አልችልም ይላል ሳይችል ሲቀር እንግዲህ እንደ ማስቲካ ታኝኮ ይተፉታል ሚስቱም ትተፈዋለች ልጆቹም ይተፉታል አንተ ለኛ ያልሆንክ ለእኛ የምንፈልገውን ማታደርግልን ያደረገውን አያስታውሱለትም ያላደረገውን ነው የሚያነሱበት የሰው ልጅ ነው እና ከዚህ በላይ አልችልም ይላል ኡ ይላል ያጣቸዋል ሲያጣቸው ግን እነሱም ብቻ አይደለም ያጣው አላህንም ነው ያጣው ስለዚህ አላህን መያዝ ነው እነዚህ ሚስቶችህን ልጆችህን አንተን እንዲወዱና የአይን ማረፊያ እንዲሆኑ ለሁለታችሁም ቤታችሁ ሰላም መረጋጋትና መዋደድ እንዲኖር ዋናው መሰረቱ አላህ ነው የአላህን ህግ በቤትህ ላይ አሁል አላህን ስብሓንሁ ወተላ አስቀድም የዛኔ አላህ ስብሓንሁ ወተላ ሚስትህን የአይን ማረፊያ ያደግልሃል ልጆችህን የአይን ማረፊያ ያደርግልሃል ለአንተ ታዛዦች ይሆናሉ ወላ ብዙ ሚስቶች አሉ ብዙ ልጆች አሉ ባላ ባል ወይም አባት ብዙ ነገር የማያደርግላቸው ነገር ግን የአላህን ስብሓንሁ ወተዓላ ህግ እዚህ ቤት ውስጥ ያባለ ነው አይበድልም ፍቅር ይሰጣል ሰላም ይሰጣል ነገረኛ አይደለም ተጠራጣሪ አይደለም ያለውን ፍቅር ይሰጣቸዋል የዕባዱ ራሕማን ባህርያ ያሳያቸዋል የአላህ ባህሪያዎች ያላቸውን ባህሪ ያሳያል ቤት ውስጥ ከኪሱ ብዙ ሳያወጣ ብዙ ያተርፋል ይወዱታል ከባሌ በፊት እኔ ትላለች ከአባቴ በፊት እኔ ይላሉ ልጆቹ በተቃራኒው ግን ብዙ ገንዘብ ኢንቨስት የተደረገባቸው ሚስቶች ብዙ ገንዘብ ኢንቨስት የተደረገባቸው ልጆች አንድ ቀን ወይም ሁለት ቀን ስለጎደለባቸው ሁሉ ጊዜ ያንን ያውሩበታል። ስለዚህ ከመስመር ስንወጣ ሰላምም አናገኝም የአላህ ባህሮች ባህርያቸው አላህን ነው የሚማጸኑት የአላህን ህግ ያሟላሉ የአላ ህግ ስታሟላ የሰውንም ሐቅ ታሟላለ ያንን ስታረግ ደግሞ አላህ ሚስትህን የደስታ ምንጭ ያደረግልሃል የስጋት የፍራቻ ምንጭ አያደርግብህ ልጆችህን እንደዚሁ የደስታ ምንጭ ያደርግልሃል ወጃልና ልልሙተቂነ ኢማማ ደሞም ከዱዓቸው ውስጥ ለአላህን ለሚፈሩ ኢማም አድርገን መሪ አድርገን ብለው ይማጸናሉ እዚህ ላይ አላህን ለሚፈሩ ኢማም አድርገን ብለው ሲማጸኑ እስልምና ስልጣን መፈለግን ይኮንናል እስልምና ስልጣን መፈለግን ይኮንናል እዚህ ላይ ግን እንዴት ነው ታዳ መሪ ያርገን ብሎ ይማጸናሉ ብሎ የሚለን ብለ ከጠየቀኝ ለምእመናን መሪ መሆን ስልጣን አይደለም ለምእመናን መሪ መሆን ስልጣን አይደለም ምሳሌ መሆን ነው ምሳሌ መሆን ነው ምሳሌ መሆን ማለት ምን ማለት ነው አንተ በሰራኸው ስራ ሌሎች አንተን የሚከተሉ ማለት ነው ይሄ ደግሞ ኢንቨስትመንት ነው ይሄ ትልቅ ኢንቨስትመንት ነው በሰራሁ ኸይር ስራ ሰዎች የሚከተሉ ከሆነ ኢማም ከሆንክ በዛ ጉዳይ ላይ አንተ ሞተህ ከሄድክ በኋላ በዛ ጉዳይ ላይ የሚሰሩ ሰዎች ሁላ ስራቸው ምንም ሳይጓደልባቸው አንተ አጅር ታገኝበታለህ ማለት ነው ይሄ ነው ፋይዳ ስለዚህ ኢማምነት ደረጃ ታዳ በምንድን ነው የሚገኘው ኢማምነት ደረጃ የሚገኘው በምንድን ነው የቂን እና ሰብር ነው የቂን እና ሰብር እነዚህ ሁለት ነገሮች ካለው አንድ ሰው አላህ የኢማምነት ደረጃ ይሰጣቸዋል ወጃአልናሁም አኢመተን ያህዱ ነቢ አምሪና? وجعلناهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون على الله سبحانه وتعالى أئمة مريو شادر رقنات جو على الله سبحانه وتعالى بآياتنا يا ميمروت ماركسزم لينينزم يزو عيد اللم وهم كابيتاليزم فلوسوفي يزو عيد وهم ليلة ايدولوجي يزو بآياتنا آياتو تشادر رقنات جو على ኢማም ይሄ ጉዳይ አለኝ ምንድን ጉዳይ ሲሉት አላህ በዚህ ጉዳይ ላይ እንዲህ አለ ነቢዩ ሰላሰላም ሰላ ሰላም በዚህ ጉዳይ እንዲህ ብሎ የሚመልስ እንጂ የሚፈላሰፍ አይደለም አላህን ቃል የሚያስተምር የነቢዩን አለ ሰላ ሰላም ሱና የሚተገብር ነው እንጂ የራሱን ፍላጎት የሚጭን አይደለም አኢማ የሚባሉት ስለዚህ አኢማ አደረግናቸው ናቸው ነቢ አምሪና በእኛ ምር አምሪና የእኛን አምር መሰረት አድርጎ የሚመሩ ወካኑ ለማ በመታገሳቸው በመታገሳቸው ወካኑ ቢአያትና ኑን የኛን አንቀጾች በእኛ ተአምራቶች እ አየቶች እርግጠኛ ናቸው ማለት ምን ማለት ነው ወካነ ሐቃ ለይና ነስሩ ልሙሚኒን አ ስ ምእመናንን? ድል ለመስጠት በእኛ ላይ ሐቅ ነው ግድ ነው ብሏል አላ ለምእመናን ነስር እሰጣለሁ ብሏል ሞክሮ መኩሮ ሞክሮ አቃተኝ ከዚህ በኋላ አላህ ነስር አልሰጠኝም ድል አልሰጠኝም ብሎ አያፈገፍግም ምክንያቱም እርግጠኛ ነው አላህ ነስር እሰጣለሁ ብሏል ይመጣል ነስሩ ስለዚህ የጎደለው እኔ ጋር ነው ችግር ያለው ስለዚህ ሙእሚኒን ና ያለው ያለው አላ ስብን ምእመናንን ደግሞ ድል ሰጣቸው ልደግፋቸው በእኔ ላይ ግድ ነው ብሎል አላ ስብን እኔ ምን መሆን አለብኝ ምእመን መሆን አለብኝ እኔ ምእመን መሆን አለብኝ የዛኔ አላ እርዳታ የአላ ነስር ይዘንባል ይወርዳል ሳይሆን ይዘንብብሃል ስለዚህ ራሴን ማስተካከል ጉድለት በተገኘ ቁጥር ወደ ራሴ ነው መመጣው ሙስሊም ሌላን አይደለም የሚወቅሰው ራሱን ነው ወደ ራሱ ተመልሶ ራሱን የሚፈትሽ ነው ጣት አይቀስርም ሙስሊም አበደን አበደን ምክንያቱም አላህ ስብን ተላ ምንድን ነው ያለው ወማ አሳበኩም ሚን ሙሲበቲን ፈቢማከሰበት ኤዲኩም ማንም ሙሲባ እናንተ ላይ የደረሰው እናንተ ላይ የደረሰው በሰራችሁ ጥፋት ነው ንም አንተን ንኮ ሰው ሲበድልህ አንድ ነገር ሲያደርግህ እርግጠኛሁን ንተ አንድ ነገር አትፍትሃል ለዚህ ሰው ሆን አትበ አትኮንነው ማስጠንቀቂያ ነው ይ ስለዚህ ጋር የሆነ ችግር አለ ብለህ ራስህን እንድትፈትሽ ነው ስለዚህ ይፈትሻሉ ሙእሚን ይሆናሉ የዛኔ አላህን ነስር ይጠብቃሉ ሲያሟሉ በትክክል አሁን ለምሳሌ አባትህ ጋር መደወል ከፈለግ አንድ ቁጥር ብትሳሳት ተሳስተሃል የደወልክለት ሰውዬ አይ አይደለሁም ይልሃል እንደገና ትደውላለ አይደለሁም ብያለሁ እንደገና አይደለሁም እኮ ይልሃል ምንድነው የምታደርገው። እስቲችን ቁጥሬን ላስተካክለው ምንድን ያጠፋሁት ብለ ወደ ቁጥረ ትመለሳል ስታይ አንድ ቁጥር ተሳስተሃል ከዛ በኋላ ትደውላለ አባተን ታገኘዋለ ምን ስላደረግክ ነው ያላገኘኸው አንድ ቁጥር በመሳሳተ ነው አላህም ነስሩ እንደዚህ ነው ማሟላት ያለብንን ነገር ማሟላት አለብ ያነ ሳና ሲ ጊዜ ብንቀጠቅጥ ሮንግ ነው አይደርስም ስለዚህ አላህ ያስቀመጠውን ህግ ስታሟላ አላ ነስሩን ደሞ ያመጣል ስለዚህ እነዚህን ሁለት ነገሮች ያሟላሉ አይማ ግን ያደርጋቸዋል ከዛ በኋላ የቂን አላህ በቁርአኑ የነገረን ሁላ ይሆናል ይፈጸማል ብሎ እርግጠኛ ናቸው አይረባበሹም እንደዚሁም ደግሞ አያፈገፍጉም በያዙት ጉዳይ ሰብር አድርጎ ይቀጥላሉ እነዚህን ሰዎች አላህ አኢማ ያደርጋቸዋል ያደርጋቸዋል ብሎ ማለት ማለት ከዛ በኋላ ከነሱ በኋላ ሰዎች ሲመጡ ሼክ ሙሐመድ አብራሂም የሚባለው እኮ እንዲህ ነበረ እንዲህ ያደርጉ ነበረ ይልና እነሱ ያደርጉትን የነበረውን ስራ ይሰራሉ ለዚ አሁን ብዙ አይማዎች አሉ በእስልምና ውስጥ ሰዎች ስራቸውን የሚከተሉ ወላ ተኝተው ቀብር ውስጥ እኔና አንተ አንቺ ከምንሰራው በላይ አጅር የሚያገኙ ሰዎች አሉ ተኝተዋል ቀብር ውስጥ ሞተዋል እኮ እነዚህ ሰዎች እየሰሩ እኮ አይደለም ግን የሚያገኙት የዕለት አጅራቸው አንተ እድሜ ልክ ከምትሰራው በላይ ነው ምክንያቱም ርጃል በህይወት እያሉ የሰሩት ነገር አለ ነቢዩ ለ ሰላት ሰላም ለምሳሌ አስተምሯል አንድ ነጥብ ስንት ቢሊየን ህዝብ የሚሰግደው ሰላት ምንም አጅር ሳይጓደልበች ከኛ ላይ ሳይጓደልብን እሳቸው ያገኛሉ ምክንያቱም አሳይቶ ያስተማሩ እነሱ ናቸው

ትክክለኛ የተባለ ኪታብ ቢኖር በምድር ላይ ቡኻሪ ነው ኢማም ሙስሊም ናቸው እነዚህ ሰዎች ተኝተው እኛ ከሰርተን ከምናገኘው በላይ ያገኛሉ ምክንያቱም በወቅቱ መስራት በሚቻልበት ወቅት ላይ እየሰሩ ናቸው አኢማ ናቸው እነዚህ መሪዎች ናቸው ሰዎች ዕልም ለመፈለግ ቁርአንን እቀራለሁ ሐዲስ ስፈልግ ሰሒሕ አልቡኻሪ መጣለሁ ከእስከ መጨረሻ ዕልም ፈላጊ ሲሄ ሙስሊም እማር አለው ይህን ስማር ቁጭ ብዬ እድሜን ስፈጅበት ምንስል ምንስል ሲያልቡሪ ኢማሙ ቡሪ እዛ ቁጭ ብሎ ቀብራቸው ውስጥ ይደርሳቸዋል ይደርሳቸዋል ለምእመና ለሙተኪን አላህን ለሚፈሩ መሪ አድርገን ብሎ ማለት ይሄ ነው ከቀብር በቀብር ውስጥ ይደርሰሃል ስራ ማለት ነው ኡላኢክ ከላይ የተጠቀሰውን ባህሪ ያላቸው አለ አላ ስብ ተላ ዩጅዘውን ልغርፋ ቢማ ሰበሩ በመታገሳቸው ምክንያት በጀነት ውስጥ ቤቶች ክፍሎች አሏቸው ወዩለከውነ ፊሃ ተህየተን ወሰላማ ደሞም ያገኛሉ በጀነት ውስጥ ሰላምታን እንዴ ናችሁ ናችሁ ወይ ይባላሉ ሰላሙ አሌይኩም የሚሏቸው መላኢኮች ናቸው በጀነት ውስጥ ማለት ነው ካሊዲነ ፊሃ ሐሱነት ሙስተቀረን ወሙቃማ ዘውታሪ ናቸው ለተወሰነ ጊዜ አንድ ሺህ ዓመት ተፈቅዶላችኋል ዱንያ ላይ መቶ ዓመት ሰርታችኋል እዚ ሺህ ብለን አላ ይችላል ዱንያ ላይ አን መቶ ዓመት ሰርታችኋል እዚ ሺህ ዓመት ሰጢቻችኋለሁ ጥሩ ነገር ነው ብለን ግን ዘውታሪ አል አላ ስብን ተላ የማይመጣጠን

ጀሃንም ግን ሰዓት የከፋች መርጊያና መኖሪያ ነች ይሄ ደግሞ የተሻለች ጥሩ የሆነች መርጊያና መኖሪያ ነች ቁል ማ ያዕበኡ ቢኩም ረቢ በላቸው ያ ሙሐመድ ለ ላሁ ሰለም ወሰለም ጌታዬ አላህ ስብሓንሁ ወተላ ለእናንተ ግድ የለውም ለአጠቃላይ ለሰው ልጅ ግድ የለውም አላ ምን አለ ከእኛ የሚፈልገው ነገር አለው እኛንን ከሱ ምንፈልገው አንድ አንድ ቅጣት ነገር ከኛ የሚፈልገው ነገር የለም ማ ያዕቡ ቢኩም ረቢ እናንተን ቀጥቶ ማጥፋት ግድ የለውም አላ ስብን ተላ ለውላ ድዋውኩም እናንተን ከመቅጣት የሚይዘው ዱዓችሁ ነው መማፀናችሁ ነው አላህን መገዛታችሁ ነው ፈቀድ ከዘብቱም ታዲያ እናንተ ሙሽሪኮች በነቢዩ ለ ሰላት ሰላም ዘመን ያሉት ይህንን አላደረጋችሁም فقد كذبتم أستباب بلا جوال الله الملكتين استبع أستباب جوال يا الله القرآن فسوف يكون لزاما تادا يا يا الله سبحانه وتعالى كتات بنا انت لاي هنا على جو كباد ما يعني نزا بنبي عليه الصلاة والسلام زمن ينبرو قريشوج بچاد لم يستبع بلوت بهيو الزمن اجن وست بتاريك يوت وست كذا بفيت كزيهم بولاسكم مجأ الرشا يستباب بلو سوو تولا يهينو الله سبحانه وتعالى يسمانون بلبونا چناولن بتكبار من فزم يادرگن وجزاكم الله خيرا والسلام عليكم ورحمة الله وبركاته